ሰላም እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ ደግሞ የጾም ገንፎ እኔ ቅዳሜና እሁድ ላይ እንዴት እንደምጠቀም አሳያችኋለሁ። እዚህ የገብስ የገንፎ እህል ከገብስ የተዘጋጀ ዱቄት አለኝ። እዚህ ጋር አልመልድ አለኝ። እዚህ ጋር ደግሞ የኦት ዱቄት አለኝ። እነሱን ሶስቱን ቀላቅዬ ገንፎ አገነፋለሁ። ግን ዛሬ ላሳያችሁ የፈለግኩት እንትኑን ገንፎ እንዴት እንደሚገነፋ ሳይሆን እንትኑን የጾሙን ሶስ በተልባ የጾም ሶስ ተልባ ሶሱን እኔ እንዴት እንደምሰራ አሳያችኋለሁ ማለት ነው። ገንፎውን ቀንጨብ ቀንጨብ አድርጌ ላሳያችሁና ሳገነፋ ጨው ጨመርኩ። እየከደንኩ እያሸሁ እየከደንኩ በደንብ እንዲበስልልኝ እንደዚህ እየከደንኩ እያሸሁ እኔ በደንብ አብስያለሁ። እናንተ እንደምትፈልጉት ገንፏችሁን ታገነፉና ዋናው ዛሬ ላሳያችሁ የፈለግኩት በጾም ወቅት ገንፎ እንዴት እንደምንበላ ኢትዮጵያ ውስጥ ያው አራስ ራሱ በጾም ወቅት ሲወልዱ ይዘጋጃል እንደዚህ ለእንግዳ ማለት ነው። ለጾመኛ እንግዳ በተልባ ተደርጎ ይዘጋጃል እና ያንን ነው የማሳያችሁ ማለት ነው። ተልባ የሚወድ ሰው ካለ እንደዛ ጋር ተዘጋጅቶ ገንፎን መብላት ይቻላል ማለት ነው። አሁን ሶሱን እናዘጋጃለን። እሳቱን አጠፋውና በግለቱ ብቻ ሞቅ ብሎ ይጠብቀናል። እሺ፣ እዚች ጋር እቃ አዘጋጅቻለሁ። ከዛ የወይራ ዘይት እንጨምራለን። ከፈለግን የወይራ ዘይቱን በኮረሪማ በኮሰረት ትንሽ ገባ አርጎ ማውጣት እሳት ላይ ይቻላል። እኔ ግን አሁን ትንሽ ኮረሪማ ጨምርበታለሁ። በርበሬ ጨምራለሁ። በርበሬ ሞቅ ሲል የሚወድ ሞቅ ትንሽ ቁንዶ በርበሬ ትንሽ ጨምራለሁ። ጨው በጣም ትንሽ ነው የማደርገው፣ እዛ ቅምቱንም ስላለው ገንፎ ላይም ስላለ። ከዛ ተልባ ጨምራለሁ። ማቀላቀል እና ሞቅ ብቻ ማድረግ ነው እንጂ ብዙ የወይራ ዘይት ብዙ ሰዓት ሲመታውም ስለማይወድ ያው እንደዚህ እናዘጋጃለን ማለት ነው። ገንፏችንን እናስተካክላለን። እዚህ ጋር ሰሃን አዘጋጅቻለሁ።
ያው ብዙ ጊዜ ገንፎ በቅቤ ነው አይደል የሚበላው? ገንፎ በቅቤ ነው እንጂ በዘይት ብዙ ሰው አይወድም። ትንሽ በርበሬ አረግበታለሁ። ይሄንን እንደ ፍላጎታችሁ ነው ማድረግ አለ ማድረግ ይቻላል። ግን ዘይት ቢኖረው ገንፎውን በርበሬውን ማለት ነው እዚህ ጋር ገንፎዬን ጨምራለሁ። ዳርዳሩን ጽድት ማድረግ ነው ከፈለጋችሁ። ገንፏችን እንደፈለግን በጣም ቀጠን ሲል፣ እኔ አሁን በጣም የላላ ገንፎ አልወድም እና እንደ ፍላጎታችን። ያው የተልባ ሶሳችን እንደዚህም መብላት ይቻላል ማለት ነው። በጣም ቆንጆ ነው፣ ጤነኛ ነው። ተልባ በጣም ለድርቀትን የሚከላከል በጣም ጤነኛ ነው። ለብዙ ነገር አልመርዱ ሁሉ ነገር ጤነኛ ነው። ጽድት እናደርጋታለን ማለት ነው። ይሄው ገንፏችን እንደምታዩት በጣም ቆንጆ በእረፍት ቀን ቅዳሜና እሁድ ላይ የሚበላ ገንፎ። ቅቤ የማይወዱ ሰዎች አውቃለሁ እኔ እና ለእንደዚያ ያለ ሰውም እንደዚህ በተልባ መብላት ይቻላል ማለት ነው። እዩት እንዴት ደስ እንደሚል። በጣም ቆንጆ በጣም ነው የሚጣፍጠው። ይሄ ሁሉ ልትመርጡ ትችላላችሁ ከቅቤው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።